አካላዊ እንቅስቃሴ አዘውትሮ ማከናወን የሰውነት ጤንነትን ከመጠበቅ ባሻገር ተጓዳኝ በሽታዎችን ለመከላከል እንዲሁም ማህበራዊ መስተጋብሮችን ለማጠናከር ፋይዳው የጎላ መሆኑን የዘርፉ ባለሙያዎች ይናገራሉ። ይህን ዓላማ አድርገው የተነሱት የወላይታ ሶዶ ዩኒቨርሲቲ ጤና ስፖርት ክለብና የዲላ ዩኒቨርሲቲ ጤና ስፖርት ክለብ በወላይታ ሶዶ ስታዲየም የወዳጅነት ጨዋታ አከናውነዋል። እንደዚህ አይነት አጋጣሚዎች ቅድም እንዳልኩት ነው፣ እርስ በርስ አንደኛ እርስ በርስ እንድንተዋወቅ ያግዘናል። የመቀራረቡን ሀሳቦችን የመከፋፈል በጋራ የማሳለፍንም እድል ስለሚያመቻችልን እኛ ጋር የነበረው ደስታ ትልቅ ነው። ወደነዋል ቦታውንም። እውነት ለመናገር አካባቢው ደስ ይላል፣ ያለውም ድባብ ደስ ይላል፣ የነበራቸውም አቀባበል በሙሉ በጣም ደስ የሚል ነው። ሰላምን ያነገበ እርስ በርስ መተሳሰብን ያነገበ መተሳሰርን ያነገበ ህብረት እንዲኖር እንደሚታወቀው የዩኒቨርሲቲዎች እርስ በርስ ትስስር በሰላም ላይ በጤንነት ላይ የተመሰረተ እንዲሆን ተብሎ የተፈለገ ነውና ይህንን ሁለቱንም ጎሎች አቺቭ ያደረገ ነው ብዬ ተስፋ አረጋለሁ። የወላይታ ሶዶ ዩኒቨርሲቲ ስፖርት ሳይንስ ትምህርት ክፍል ኃላፊ ረዳት ፕሮፌሰር አፈወርቅ አሰሌ በበኩላቸው ከተለያዩ ህብረተሰብ ክፍል ተዋጥቶ ዩኒቨርሲቲ ከተቀላቀሉ ተማሪዎች ጋር የአብሮነት ትስስር እንድናጠናክር መሰል የወዳጅነት ጨዋታዎችን ማከናወን አስፈላጊ መሆኑን ገልጸው የወላይታ ሶዶ ዩኒቨርሲቲ የበኩሉን እየተወጣ መሆኑን ጠቁመዋል። ዩኒቨርሲቲዎች ከዩኒቨርሲቲዎች ጋር ያለው ግንኙነት ወንድማማችነትን ለማጎልበት ህብረ ብሔራዊነትን ለማረጋገጥ ሶስተኛ ደግሞ የወላይታ ሶዶ ዩኒቨርሲቲ የሰላም ተማሪ ሁሉ ተረጋግቶ የሚማርበት፣ አስተማሪዎች ሁሉ ተረጋግቶ የሚያስተምሩበት፣ አስተማሪዎች የምርምር ስራ ተረጋግቶ የሚሰሩበት ዩኒቨርሲቲ ስለሆነ ጤናማ ግንኙነት ከሌሎች ዩኒቨርሲቲዎች ጋር ለማድረግ የዲላ ዩኒቨርሲቲን ጤና ስፖርት ቡድን ጋብዘን ውድድር እያደረግን ነው ያለ ነው። የወላይታ ዞን ወጣቶችና ስፖርት መምሪያ ምክትል ኃላፊና የስፖርት ዘርፍ ኃላፊ አቶ አኮየ ጌካ እንደገለጹት የወዳጅነት ስፖርታዊ እንቅስቃሴ ማከናወን ጤንነትን ከመጠበቅ አልፎ አንድን ማህበረሰብ ከሌላ ማህበረሰብ ጋር የመልካም ወዳጅነት እንዲጠናከር ፋይዳው የላቀ ነው ብለዋል። ዲላ ዩኒቨርሲቲ ጤና ስፖርት ክለብና የወላይታ ሶዶ ዩኒቨርሲቲ ጤና ስፖርት ክለብ ባደረጉት የወዳጅነት ጨዋታ ከዚህ ቀደምም በሁለቱ ህዝቦች መካከል የነበረውን ወዳጅነት እንደሚያጠናክርም እምነታቸውን ገልጸዋል። በቀጥታ በዩኒቨርሲቲ ግቢ ውስጥ የታጠረ አይደለም፣ ማህበረሰቡ ውስጥ ያሉ ሰዎች አሉ። ስለዚህ ይሄ ሰዎች ያው የእርስ በርስ አብሮነት የተጠናከረ ወዳጅነት ያለው ማህበረሰብ ስለሆነ እዛ መደን እንጫወታለን፣ እዚህ መጥቶም ይጫወታሉ። ስለዚህ ይህንን ይመስላል የወዳጅነት ጨዋታው ትርጉሙ። የተጠናከረ ወዳጅነት ያለን ህዝብ ስለነበርን እዛ መደን እንጫወታለን፣ እየተጫወትን እናድራለን። ወደዚህ መጥተው ይጫወታሉ፣ እዚህ ስንጫወት እናድራለን። ነገ ያው ቻው ቻው ተባብለን ነው የምንለያየው እና ትልቁ ማህበራዊ መሰረታችን ለማጠናከር ነው። የወላይታ ሶዶ ዩኒቨርሲቲ ምክትል ፕሬዝዳንትና የአካዳሚ ጉዳዮች ፕሬዝዳንት ዶክተር ሙላቱ ዲያ በበኩላቸው ስፖርት በሰው ማህበራዊ መስተጋብር ውስጥ ፍቅርን እንደሚጨምር አረጋግጦ በቀጣይም የወዳጅነት ጨዋታዎችን ለማዘጋጀት ትኩረት ተሰጥቶ መሰራት አለበት ብለዋል። ዩኒቨርሲቲዎች እንግዲህ አበክሮ መስራት ያለባቸው በአንድነት ፍቅር በሚያመጡ ባህላዊ በሆኑ ጉዳዮች ላይ ሳይንሱን ብቻ ይዘን ሳይሆን ይሄ ማህበራዊ ሳይንስ ውስጥ ደግሞ አርቱን ፓርት ሚስ ማድረግ የለባቸውም። ሁልጊዜም የምናደርገው ነገር ነው። ያንን በማጣታችን ነው ስብና ያለውን ግራጁዌት ስብና ያለውን ዜጋ ማፍራት ካልቻልን ለሀገርም ለወገንም ምንም የሚጠቅም ነገር ስላልሆነ፣ ስለዚህ ተባብረን እዚህ ስብና ያላቸውን ዜጎች እንፍጠር እላለሁ። በወላይታ ሶዶ ዩኒቨርሲቲና በዲላ ዩኒቨርሲቲ የጤና ስፖርት ክለቦች መካከል የተደረገው የወዳጅነት ጨዋታ መርሃ ግብር ያለ ግብ የተጠናቀቀ ሲሆን ስፖርተኞቹ በወላይታ ሶዶ ዩኒቨርሲቲ ቅጥር ግቢ ውስጥ ችግኝ ተከላ አድርገዋል።